በቀደሙት ጊዜያት ላይ በነበረው ሂደት ስር የነቀለ ለውጥ ወይም ጥልቅ በነበረ ተሐድሶ ከውጭ በሚመጣ ተጽዕኖ ሁላችን ለመለወጥ ትግሎች ይደረጉ ነበር። አሁን ግን የተሰጠን እድል እያንዳንዳችን ራሳችን እንድንለውጥ፣ ራሳችንን እንድናዘጋጅ ነው። ከውጭ ተጽዕኖ ሳይኖርብን በራሳችን የተሰጠንን እድል በበጎ አጋጣሚ ተመልክተን ለመጠቀም ሁሉ ነገር በእጃችን ነው። እኔ እንደ ቤተ ክርስቲያኒቷ ልጅነቴ ፈጣሪ አምላካችን ከላይ አቅርብኩ ለከ እሳተ ወማይ እሳትና ውሃን አቅርቤልሃለሁ እጅን ወደ ፈቀድከው ስደድ እንዳለ የተገኘ ሰላም፣ እርቅ፣ አንድነት፣ ነጻነት አለ። ይሄን ነጻነት የመጠቀም ኃይላችን በእጃችን ላይ የተሰጠን ነው ብዬ ስለማምን በቀረበልን ነገር እንዳናዘን ወደ ከፋ ነገር እንዳንለውጠውም ጭምር እድሉን በበጎ ሂደት እንድንጠቀም በማስተዋል በሊና ሚዛንነት ከስሜታዊነት በጸዳ አትያይ ልንኖር ያስፈልጋል። ሰው ስሜታዊ አይምሮ አለው። አይምሮን የሚጠቀምባቸው የሚያመዛዝን የሚያገናዝብም አይምሮ አለው። የበለጠ ደግሞ መንፈሳዊ ህሊና አለው። ስለዚህ እንዲሁ ከስሜታዊነት በውጭ ተጽዕኖ ከሚገፋ ሰብእና ርቀን መንፈሳዊ እንኳን ባንሆን አይምሯችንን በሚገባ ሂደት ብንጠቀምበት በጎና ጥሩ ነው ብዬ አስባለሁ። በመጪው ጊዜ እግዚአብሔር አምላክ ተስፋ የሰጣት ቃል ኪዳን የገባላትን መልካም ምድር፣ መልካም ርስት፣ ሀገራችንን በበጎ ነገር እንድናያት ፍጻሜያችንን ያሳምርልን እንላለን።